አባቴን እየተከተልኩ በየጦር ሜዳው ያባቴ ጋሻጃሪ ሆኘ የስቁን አያ የጭሙቅ በቅሎ እየቀበቅኩ ጃብሬ ተገላቶ 5 ዓመት ሙሉ በዱር የዱር ፍሬ እየበላን የዛፍ ፍሬ እየበላን ጨለማ ዋሻ በዋሻ በጫካ 5 ዓመት ሙሉ በቤታችን ሳንገባ ዱር ቤቴ ብለን የኖርንን አባቶቻችን ተዋግተው ለእኛ እንዳስረከቡን እኛም አባቶቻችን የተረከብነውን ድል በመቀናጀት እስታው ድረስ በሰላም እንኖራለን። አሁን ደግሞ ለወደፊት ላለው ትውልድ እናስተላልፈው፣ አደራም እናስተላልፈው። ለሀገሩ በርትቶ መስራትና ሀገሪቱ ድህነትን መዋጋት፣ ሰላምና አንድነትን መፍጠር፣ እምነትን አለማጉደል ነው የማስተላልፈው። ወደፊትም እንደዚህ ትውልዱ እነሱን እያሰበ እነሱን እያየ ሀገሪቷን በነፃ መረከቡን አስቦና አውቆ ሀገሩን ተጠንቅቆ በስነ ስርዓት መጠበቅ አለበት። ይህን ታሪክ ይዘው አገራቸውን የአገርን ፍቅር ማወቅ አለባቸው እና ይሄ ነው እኔ አባቴ ታሪክ ነው። በጥይት ነዶ አይኑ ጠፍቶ እስከ አያቴ ድረስ እና ይሄ ነው እና አገራችንም አሁንም በጥሩ ሁኔታ በሰላም ትኑርልን። እድሜና ጤና ለልጆቻችሁ ለእናንተም ይስጥልን። የአገር ፍቅር እኛ በነበርንበት ሰዓትና አባቶቻችን በነበርበት ሰዓት አባቶቻችን ከጦር ሜዳ መጥተው ሲነግሩን ስለ ሀገር ፍቅር ስሜት ነው፣ ስለ ሀገር ነው። አገር ከተነካ ደማቸው ነው የሚፈላው። ስለዚህ የትውልድ ይሄን ነው መማር ያለበት። ለአገሩ ፍቅር ከሌለ ምንም ነገር የለም። አንድነት ከሌለ ምንም ነገር የለም። ልጆቼን ወደዚህ ይዤ ስመጣ ለሀገር እስከምን ድረስ ዋጋ መከፈል እንዳለበት ከአባቶቻችን ታሪክ ከአባቶቻችን ገድል እንዲማሩ ከመፈለግ ነው። እንግዲህ ከአባቶቻችን ገድል እንዴት ነው የሚማሩት? ከዚህ ቀደም አባቶቻችን ፋሽስት ጣሊያንን ለማባረር በዱር በገደሉ እየታገሉ ሀገራቸውን ለመጠበቅ ዳር ድንበራቸውን ለማስከበር ሕዝባቸውን ለማስከበር ጤዛ ልሰው ድንጋይ ተንተርሰው ሀገራቸውን ጠብቀዋል። በዛ ጊዜ የህይወት መስዋዕትነት ጭምር እየከፈሉ። ስለዚህ የአሁኑ ትውልድ ምንድነው መማር ያለበት? እውቀቱን፣ ጊዜውን፣ ጉልበቱን ተጠቅሞ ሀገር እንዲያለማ እርስ በርስ መተሳሰብ፣ እርስ በርስ መዋደድ፣ እርስ በርስ አንድ እኩል መሆናችንን በማሰብ ለሀገር መመኪያ እንዲሆን መማር መቻል አለበት። ሀገራችንን መረከብ፣ ከፍ ማድረግ፣ ሀገራችንን ከፍ ማድረግ አለበት። ከእነሱ መማር ያለብን ያው ሀገራችንን እንዴት መጥቀም እንዳለብንና እነሱ ለሀገራቸው ብዙ ነገር እንዳደረጉና በአድዋ ድልም በማይጨውም በተለያዩም እንትኖች ላይ ጦርነቶች ላይ ተዋግተው ሀገራቸውን እኛን እዚህ ድረስ እንዳቆምልንና እነሱ ለእኛ ያስረከቡን ነገር ደግሞ እኛ ደግሞ ጠብቀን ደግሞ ለቀጣዩ ትውልድ ማስተላለፍ እንዳለብን ይገባል። የኋላው ከሌለ የለም የፊቱ የሚባል ነገር አለና ምንም ወደፊት በቴክኖሎጂ ብንሄድም ከኋላ የነበረውን የአባቶቻችንን ታሪክ መርሳት እንደሌለብን ነው የምናለው። የሀገር ፍቅር እንዲኖረን ሀገሬ ለእኔ ምን አደረገችልኝ ሳይሆን እኔ ለሀገሬ ምን አደረግኩላት በሚለው ቢስተካከል፣ ሁላችንም ያለብንን ችግር ምናምን ነው የምናወራውና ሀገራችን እኛ እዚህ እንድንኖር ያደረጉልን አባቶቻችን አሉና በተለይ አሁን ባለበት እኛ እንደ ጦርነት አይደለም የምንዋጋው። አሁን ካለው የዘረኝነት ጎሳው ምናምን እሱን ነው መዋጋት ያለብን። ከምንም በላይ በመተባበር ነው ያሸነፉት ኢትዮጵያን። ኢትዮጵያን ለዚህ ያበቋት በደማቸው ብቻ አይደለም፣ በአንድነታቸው አንድ ኢትዮጵያን ብለው ነው የሄዱት። ሀገርን ብለን እስከሰራን ድረስ ደግሞ ማንለወጥበት ምክንያት የለም።